አቺ ሰው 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 እና ጉዞራ አሜሪካ እንዴ ነበር? በጣም አሪፍ ነበር። ምን? በጣም ቆንጆ ነበር። ምን? It was really good, man. It was good. እና ምን ሉም ብለ ነው እንደዛም ታወሮ በእናት? Sorry, ትንሽ አማርኛ ስለጠፋብኝ እኮ ነው። አማርኛ ስለጠፋብኝ ነው? Yeah, man. አንድ ሳምንት እኮ ነው ዘይ ተቀመጥሽ ገለቲ። Daddy, chill. ምን አባኔ ልኪ? ይኸውልህ አንፈራግጣለሁሽ። ገላለሁ። ምን? ገላለሁ፣ ገላለሁ። ገላለሁ? Yeah, man. ናሽ ይዋጣልን እናት። ቆየኩ በእናት አቤት ሆኜ አቤላ ማስተካስቲ ፋስትፎ ውይ ይሄ መጨረሻው ሌለ ይሄ መጨረሻው ምንድን ነው እቺ ቆሻሻ እባክህ እስኪ እሱ ጋር አስቆ አይተው ተው እሱ ጋር አቤላ ዝርዝር ይኖርሻል ውይ ዝርዝር ምንም የለም ስማም ዝርዝር ፍለጋ አልዞር የለም ማረ የለም የትስክረው 10 ብር በበጎነት ነገን ጋራ ቤተስካን ደርሼ ልመጣ ነው። ቤተክርስቲያን? አዎ ምን ነው ሄጄ ስሜ ልመጣ ነው ቤተስካን። አሁን አንቺ ቤተክርስቲያን ልትስሚ ነው? አሁን ዳለማተብሽ ኮራርማሽ ልትሳክ ነው እንጂ። በል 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 እኔ ትት መነጋገር ምናምን አልፈልግም። እኔ የተቀደሰ ቦታ ነው የምሄደው። ምን ነው? የተቀደሰ? ከመጀመሩም ደግሞ በርጎ ቤት የተቀደሰ የሆነው። አረ እሷ እኮ ጥሩ ቦታ እኮ ነው የምትሄደው። ቤተክርስቲያን አይደለም እንዴ የምትሄደው? ምን የምታውቀው ነገር አለ አንተ? ምን ያገባህ አንተ ስለኛ? ምን ጥልቅ ነገር ያስብላል? አንተ እዚህ ስላለ ነው እንጂ እኔ እሷ የፈለገችበትን ብትሄድ እኔ ችግር የለብኝ። አረ እኔ እኮ ጨዋ እኮ ነኝ። እኔ ምን አውቃለሁ? ድንግል እኮ ነኝ። ድንጋይ ላይ ነው ድንግል ነገር ነኝ እኔ ያልከው። ማላቅ እንዳይመስል የሚሸጠው ኮንዶም እንዳለ ሚስት ላይ እንዳላቀ ማላቅ እንዳይመስልሽ። ኦሬ ሾዬ ምን ያውቀው? አረ እባክህ ተረጋጋ። በል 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 አትልከፈኝ። ይሄ ምን አይነት ሰይጣን ነው? በዚህ ቀን የሚለፍ የአመቱ ነው። በልቻው። ኦሬ የአመቱ እኮ ለማበቃ ሚዲያ እዚ አረ በማዳና ለሙስሊም ነን ይሄ ብር የማን ነው? አረ እሱ ብርማ የኔ ነው። አባዬ አስቀምጥልኝ መሆን አለበት። አረ እባክሽ እውነት የኔ ነው አስቀምጥልኝ ብዬ እኮ ነው። አባዬ አስቀምጦ ከሆነማ እኔ ማታ ጠይቄው ነበር። ለእኔ ነው የሚሆነው። አንተ እውነት የምር ነው? ባለፈው ጀምሮ ነው አስቀምጥልኝ ስለ የነበረው ብር። እንግዲህ መጀመሪያ ያገኘሁት እኔ ነኝ። ሰው እኔ ነው የምወስደው። ለምንድን ነው ግን እንዲህ ድርቅ የምትለው? እንደውም ተው አልፈልግም። የእውነት አልፈልግም። አንተ መቼም ነው የማትለወጠው። ይኸውልሽ ገንዘቡን ለእኔ አስቀምጦትም ሊሆን ይችላል፣ ግን እኔ አጣዳፊ አይደለም አልፈልገውም። ስለዚህ ቆይ አንድ ጥያቄ አለኝ። ወንድሜ እንዴት አድርገው ነው? ይሄ ወንድሜ አለ ማፈልግ ይሆን ውሰደው። ቆይ እንካፈለው እንችላለን። ሰይ እኔ በቃ እችን መስማት ነው የፈለግኩት። እችን ነገር ነው መስማት የፈለገው። እኔ ይሄን ብቻ ነበር ማየት የምፈልገው። በቃ ልጆች ታርቀው ሰላም ሆነው አንዳችሁ ለአንዳችሁ ስታስቡ ማየት የምፈልገው የእናንተ እንዲመቀራ እንዲመረዳዳት አይደለም። እዚች ቤት ውስጥ ውጭ ውጭ ወጥታችሁ ሰውን ትረዳላችሁ። እንዲህ ሰላም ሆናችሁ ማየት ደስ ቢለኝም ገንዘቡ የእናንተ አይደለም። የእናታችሁ ገንዘብ ነው። መልሰህ መልሰህ ያገኘህበት ቁጭ አልክ። በስመ አብ ቡላ፣ አንቺ ከየት ነው የመጣሽው? እዚህ ጋር ሆኜ እኮ ምን እያላችሁ እንደነበር እየሰማሁ ነበር። እኔ የእናንተ አንድነት ብቻ የምፈልገው ሌላ ነገር አልፈልግም። እና ገንዘቡን አትፈልጊውም? አዎ ይሰሉት፣ በበጎነት ነገር እንጋራ። ሰላም ደዚህ ቤት እንኳን አደረሰሽ ብያለሁ። አባት እንኳን አብሮ አደረሰ። እንዴት ነው በዓሉ? ዛሬም አስነፈረን እኮ ጨቡሌ። የእሱ ጉድ መሻልቅና ምን አረገ ደግሞ ትናንትና
እና በጊዜ ሄዶ እኮ ነው ቤት ማዘርየው በጋ መጣልኝ ቱቱ ልጄ ምናምን እደግ ምናምን ብሎት እኮ ነው ከመረቁት በኋላ ከኋላ አጀንዳ ሆነ ወጣና ስም ቁጥር ሊያዝልሽ አይልም። ያሳዘኑኝ እናትየው እጣ ነው። ታሪኩ የተፈጸመው የኡድሊስ ዴይ በመናከብርበት ቀን ነበር። ጓደኛዬ የማወራለት ነገር ጠቅላላ እየሰማኛል ነበር። ቀልቡ ጠቅላላ አንድ ቆንጆ ኮረዳ ላይ ነበር። ሳቲናወራል ዛሬ እንዳታስ ላግባባት ወደ ልጅቷ ሄድ። ጭፈራው ልቤን አጥፍቶት የጓደኛዬን ጉዳይ ረስቼው ነበር። ተመልሼ ሄድኩና የጓደኛዬን ጉዳይ አወያየኋት። አዋራኝ ብላለች። እና የት ነው ማገኝሽ? የት ነው ማገኝሽ? ወይ ፎቶን እነሳና በእርሱ ታገኝኛለህ። ፎቶን ግን ትልቅ ስህተት ሰርቼ ነበር። ባለማወቅ ቆንጆዋን ወጣት ፊት ከልየው ነበር። ጓደኛዬ እንባ ተናነቀው። ጓደኛዬ ይሄንን ጥፋቴን ይቅር ብሎ ከእንደገና ጓደኝነታችን ቀጠለ። ያቺ ሳቲራና ቢሉ በበጎነት ነገን እንጋራ። አሁን ላይ በጣም ቋቅ እያለኝ የመጣው ነገር ቢኖር ፒካፕ ላይን ምናምን እያሉ በግሩፕ እየመጡ የሚጃጃሉት ልጆች ናቸው። መጀመሪያ ላይ ሳያቸው ኖርማል ነው ብዬ ባልፋቸውም አሁን ላይ ግን ከመጃጃል አልፎ ጭምልቅልቅ ማለት ጀምረዋል። አንድ ሴት ድንገት ትመጣና ቁጭ ያለ ወንድ ጋር ሄዳ ገበጤ መቻል ጉድጓዱ ከኔ ነው ትለዋለች። አቦ የአንቺ ጉድጓድ ውስጥስ ትልቅ አይጥ ይግባበት። አረ መድኃኒዓለም ያንቺንስ ጉድጓድ ይድፍነው። በተራው ደግሞ ወንዱ ልጅ ይመጣና ሽጉጥ ሽጉጥ እንጫወት ይላታል። እሺ ስትለው ግን እንዳትገይኝ የኔ ሽጉጥ የሚረጨው ውሃ ነው ምናምን ይላታል። ሲፈልግ ያንተ ሽጉጥ ለምን አሲድ አይረጭም? እኛ ምን አገባን? ለምን አተውን? ኧረ ውይ እኚህ ጋለሞታ ናፋቂ ትውልዶች። እኔ አላልኩም። ድገም አንዴ እስኪ። ያኛው አንተ በል። ምን ልበል? ቴሌኮሙኒኬሽን አብዛኞች አጭር ሰዎች የምንሳሳተው ስህተት አለ። በአደባባይ የምንሳሳተው ስህተት ወክ ያረግን ዛፍ ምንኑር ታፔላ ምንኑር ጎንበስ ብለን እናልፋለን። ብንዘል ብንንጠራራኩ አንነካው። ምምር በመሰላሉ ላንነካው። አመል አርጎብን ይሁን ረጅም ይሁን የመሰለን ይሁን አላቅ። እባካችሁ ሴቶች እንዳትዋረዱ ጥንቃቄ አድርጉ። ከስቴት እንደመጡኝ ፍቅረኛዬን ሰርፕራይዝ ላርጋት ብዬ የዳይመንድ ሪንግ ይዤ ነው ወደ አገር ቤት የገባሁት። ከገባሁ በኋላ ትንሽ ለየት ላርገው ሮማንቲክ ነገር ላርገው ብዬ ወይን ምናምን አዘጋጀውና ወይን ውስጥ ቀለበቱን ከዛ ተገናኝተን እያወራን ግልብጥ ስታረገው አፎ ውስጥ ገባ። ወጥት ታርገታ ስታየው ዳይመንድ ነው። አላመነችም። ሾክድ ነው የሆነችው። ብላ ካየች በኋላ ምን ብትል ጥሩ ነው ባትጋራኝ? ውነትሽ ውጪ ከዚህ ውጪ። ሰላም ሰላም፣ ይህ አብሬኮ ኩሽና ሾ ነው። ዛሬ የማሳያችሁ የምግብ አሰራር አይነት በቀላሉ በአካባቢያችን በምናገኛቸው ምግቦችና እንዲሁም በቀላሉ ሊሰሩ የሚችሉ ኢዚ ሬሲፒዎችን ነው ዛሬ ማሳያችሁ። ይሄ በየቦታው አለ፣ አክሰሱ አለን። አብረን እንቆይ። እሺ፣ መጀመሪያ በቀላሉ የምናገኘው የብሩንዲ ሻይ ቅጠል እንጨምራለን። በመቀጠል ብዙም ሳይቆይ የኡዝቤክስታን የባህር ዛፍ መረቅ፣ በመቀጠልም ከላይ ወደታች የሚበቅለውን የሱዳኑን ቲምበርክሎሲስ አፍተርተን የተባለውን ቅጠል እንጨምራለን፣ ከትፈን ማለት ነው።
የማጾሙ ካላችሁ ደግሞ ያው ጾማ ያልበዛበት የጉማሬ ስጋ ግን ጉማሬው ስታርዱት በማጅራቱ ማነብ መሆን አለበት አለዛ ቴስቱ አይመጣም። ከጨመራችሁ በኋላ ታማስሉትና ብዙም ሳይቆይ እንዳያር 72 ሰዓት ብቻ ታበስሉትና ትበላላችሁ ማለት ነው። ምግባችን ደርሷል አሁን እንሞክረዋለን። I'm so excited and very tasty. How old are you? ጉማሬው This is just አንተ ልጅ ማነህ? ኳላ ያለው ክላሱን ለቀልኝ ውጣ ውጣ ውጣ። ምን አረኩ? ዝም ብለህ ነው እንዴ የምታዙጣኝ? ምን አረኩ? ቀልድ ሰልስክስ ቀልድ አትስቅ። ለምንድን ነው ማንስሎን ጋር ውጣ ውጣ ስቶፕ።